ኢየሱስ ለምን ለምን ሞተ? ለ50 ቀናት ለምን ለምን ሞተ ብለን سنጠይቅ ለምን ለምን እንደሞተም سنሰማ ቆየን። ያጠፋው ጥፋት የሌለ ኢየሱስ ያላጠፋው ነገር ለሌለ ለበደለኛው ሰው መሞቱ የገባው እንዲህ ይላል ለኔ ነው። ታዲያ የዘንድሮን የስቅለቱን መታሰቢያ ቀን በመስጋና ብናሳልፈውስ? ሚያዚያ 21 ቀን 2008 ዓ.ም ተመረተ ከ9 ሰዓት ጀምሮ ኢምፔሪያል ሆቴል አካባቢ በሚገኘው መስራቅ አጥቢያ መሰረት ክርስቶስ ቤተክርስቲያን ተገናኝተን ለኔ ነው እንበል። ለምን ለምን ሞተ በሚል ርዕስ የተለያዩ እግዚአብሔር ሰዎች በዚህ ረሰ ጉዳይ ሲነግሩ ነበር። እግዚአብሔርን ቃል እንግዲህ ለዚህ ፕሮግራም መዝጊያ ይሆን ዘንድ አርብ የስቅለት ቀን እንግዲህ በመስራቅ መሰረተ ክርስቶስ አጥቢያ ቤተክርስቲያን ከ9 ሰዓት ጀምሮ ታላቅ የመስጋና የመዝጊያ ፕሮግራም እናደርጋለን። በዚያ ቀን ሁላችሁም ከኛ ጋር ጌታን እንድታመልኩ አብራችሁን እንድትሆኑ በጌታ ፍቅር አሳስባችኋለሁ። ሻሎም። ለኔ ነው በሚል የተዘጋጀውን የምስጋና በዓል በምስራቅ መሰረተ ክርስቶስ የስቅለት ዕለት ተገኝተው ከኛ ጋር የሞተልን ኢየሱስን አብሮ እንዲያመሰግኑ እንዲያመልኩ በጌታ ፍቅር ጠርተነውታል። እዛው እንገናኝ። ኢየሱስ የተሰቀለው ለኔ ነው፣ የሞተው ለኔ ነው፣ ደምህን ያፈሰስከው ለኔ ነው፣ የተገረፍከው ለኔ ነው። ስለዚህ አመልክሃለሁ ያለን ሁላችንም አብረን ጌታን እናመልከዋለን። ለኔ ነው። ሃሌሉያ። ለኔ ነው በሚል በተዘጋጀው የአምልኮ ምሽት ላይ ሁላችንም ተገናኝተን እግዚአብሔር እንድናመልከው ጋብዛችኋለሁ። የግርጃ ማኑኤል ብረት ቤተክርስቲያን ባዘጋጀችው በዚህ ምስጋና ኮንሰርት ላይ ሁላችሁን እንጋብዛለን። ለኔ ነው ስለውለታው የተደገሰ ከጌታ ጸጋና ሰላም ይብዛላችሁ። የእግዚአብሔር ቅዱሳን ለተከታታይ ሳምንታት ሲተላለፍ የቆየው ለምን ለምን ሞተ በሚል ሐሳብ የጌታችን ኢየሱስ ክርስቶስን ሲቃይና ሞት ማዕከል ያደረገ ፕሮግራም سنከታተል ቆይተናል። ዛሬም ከኔ ጋር አብረን በሚናሳልፍበት በዚህ ጥቂት ደቂቃ ውስጥ አብረን እናየው የጌታ ኢየሱስ ክርስቶስ ሞትና ሲቃይ ከሰራልን ተላላቅ ስራዎች መካከል አንዱ ያለቆችንና የስልጣናትን ትጥቅ ማስፈታት ነው። ስለዚህ ለዚህ መሰረታዊ ሐሳብ መነሻ ጥቅስ የሚሆነን የቆላሲያስ መልእክት ምዕራፍ 2 ላይ ከቁጥር 14 ጀምሮ እስከ 15 ድረስ ያለውን የእግዚአብሔር ቃል አብረን እናነባለን። የእግዚአብሔርም ቃል እንደዚህ ይላል፣ ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ከነህግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደው። ያለቆችንና የበለስልጣናትንም አረግ በመግፈፍ በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ ይላል። እንግዲህ ወንድማችን ሐዋርያው ቅዱስ ጳውሎስ በዚህ በቆላሲያስ ደብዳቤ ላይ ሁላችንም እንደምናውቀው በ60 ዓመተ ምህረት አካባቢ በጻፋት በዚች አጭር ደብዳቤ ላይ ስለ ጌታችን ኢየሱስ ክርስቶስ ሞት፣ ስለ እርሱ ሲቃይ፣ በእርሱ ሞትና ሲቃይ ደግሞ ስለ ተሰሩ ስለ ተከፈሉ ክፍያዎች በስፋት ያነሳል። ከነዚህም ክፍያዎች መካከል አንደኛው የአለቆችንና የባለስልጣናትን ማዕረግ መግፈፍ ነው። ይህንንም ያደረገው ራሱ ጌታችን ኢየሱስ ክርስቶስ ነው፣ ያለማንም ረዳት ነው። ደግሞ ይህንን ሲያደርግ በአደባባይ ላይ ነው ያደረገው። ሁላችን እንደምናውቀው እንግዲህ አለቆችና ባለስልጣናት ሲል መጽሐፍ ቅዱሳችን ምናልባት ምድራዊ ስለሆኑ ገዢዎች፣ ምድራዊ ስለሆኑ ባለስልጣናትም ሊያነሳ ይችላል። በዚህ በቆላሲያስ ምዕራፍ 2 ላይ ግን ከ14 እስከ 15 በግልጽ ሆኖ የምናገኘው መንፈሳዊ ዓለሙ ላይ ያለውን የጨለማውን አሰራር እንደሆነ በግልጽ እንረዳለን። እንግዲህ ያለቆችንና የባለስልጣናትን ማዕረግ በመግፈፍ በአደባባይ ያዞራ ያሳያቸው ሲለን ስለ ክፉ ኃይላት ነው የሚያነሳው። ይሄን ደግሞ የበለጠ በግልጽ ምናልባት መጽሐፍ ቅዱስን እናጠና ሰዎች እንደምናውቀው በኤፌሶን ምዕራፍ 6 ላይ ቁጥር 12 ላይ መጋደላችን ከደም ከስጋና ከደም ጋር ሳይሆን ከዚህ ከጨለማው ዓለም አለቆች፣ ስልጣናት፣ ኃይላትና የክፋት መንፈሳውያን ሰራዊት ጋር ነው ብሎ ወንድማችን ሐዋርያው ቅዱስ ጳውሎስ በግልጽ አስቀምጦልናል። ስለዚህ ጌታችን ኢየሱስ ክርስቶስ በመስቀል ላይ በሞቱ ድል አድርጓል። ይሄም ድል የተከናወነው በጨለማ ኃይላት ላይ ነው። የጌታችን ኢየሱስ ክርስቶስ ትንሳኤ ራሱን የቻለ
ታላቅ እንድል እንዳስገኘ ሁሉ በሞቱ በሞት ላይ ስልጣን የነበረውን እንደሻረ መጽሐፍ ቅዱሳችን በግልጥ ይነግረናል። የጌታችን የኢየሱስ ክርስቶስ ሞት ድላችን ነው። መጽሐፍ ቅዱሳችን ላይ እንግዲህ በግልጽ እንደምንመለከተው ጌታ ኢየሱስ ክርስቶስ ሲሞት አለቆችንና ስልጣናትን ድል አድርጎ ማዕረጋቸውን ገፎ በአደባባይ የዞሩ ከማሳየትን ባሻገር በዲያብሎስ ተጽዕኖ ስር በዲያብሎስ ግዛት ውስጥ የነበርነውን እኛንም ነፃ አውጥቶናል። በክርስቶስ ኢየሱስ የሚያምን ሰው ከዚህ በኋላ ምንም አይነት የዲያብሎስ አገዛዝ፣ ምንም አይነት የጨለመው መንግስት ኃይል በርሱ ላይ ሊሰለጥን እንዳይችል ጌታችን መድኃኒታችን ኢየሱስ ክርስቶስ ከጨለማው ስልጣንም ታድጎናል። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችን ላይ እንግዲህ ዲያብሎስ እንደወደቀ ማዕረጉ እንደተሻረ ስልጣኑ ሁሉ እንደተወሰደ ቢነግረንም ግን ደግሞ ልንጠነቀቅም እንደሚገባ መጽሐፍ ቅዱሳችን በጥንቃቄ ያስቀምጥልናል። ሰይጣን በተለያዩ የመጽሐፍ ቅዱሳችን ሶስት ቦታዎች ላይ የዚህ ዓለም ገዢ ተብሎ ስሙ ተጠቅሷል። ጌታችን ኢየሱስ ክርስቶስ ተመልሶ እስከሚመጣ ድረስ ያለው የዚህ ሲስተም ገዢ እንደሆነ፣ የዚህ ዓለም አስተዳዳሪ እንደሆነ መጽሐፍ ቅዱሳችን ይነግረናል። በአማኞች ላይ ስልጣን ባይኖረውም አቅሙን፣ ጉልበቱን መጠቀም ባይችልም መጽሐፍ ቅዱስ ግን በግልጽ እንደሚነግረን በሽንገላው ግን ቅዱሳንን ሊቃወማቸው፣ ሊያጠቃቸው አልፎም እድልን ካገኘ ደግሞ ለመጣልም እንደሚታገል እዚያው የኤፌሶን መልእክት ምዕራፍ 6 ቁጥር 11 ላይ እንመለከታለን። ነገር ግን አንድ ልናውቀው የሚገባ ዛሬም ከኔ ጋር አብረን ልንመለከተው የተገባ እውነት አለ። የጌታ ኢየሱስ ክርስቶስ ሞት የባለስልጣናትን፣ የአለቆችን፣ የጨለማው ኃይላት ላይ ያሉ የገዢዎችን ማዕረግ ቆርጦ አስወግዶታል። እንግዲህ መጽሐፍ ቅዱሳችን በራእይ መጽሐፍ ላይ እንደሚነግረን ከመጀመሪያ ጀምሮ የነበረው የቅዱሳን የወንድሞቻችን ከሳሽ ተጣለ ይላል። በጌታ በኢየሱስ ክርስቶስ አምነው ወደ እግዚአብሔር መንግሥት የመጨመርን ከእግዚአብሔር መንግሥት የመቀላቀልን ዕድል ያገኙ የወንድሞቻችን ከሳሽ ዲያብሎስ ተጥሏል። ስለዚህ ዛሬም በዚህ ቦታ ላይ የእግዚአብሔርን ቃል የምትሰሙ በተለያየም አጋጣሚ የእግዚአብሔርን ቃል የመስማት ዕድል አግኝታችሁ ወደዚህ መንግሥት የተጨመራችሁ ሰዎች ካላችሁ ጌታችን ኢየሱስ ክርስቶስ የተሰቃየው፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ ያንን ዋጋ የከፈለው ከመጀመሪያው አዳም ጀምሮ እርሱ ወደ ምድር እስከሚመጣ በመስቀልም ላይ ስቃያችንን እስኪሰቃይ ድረስ የሰው ልጆች ገዢዎችና ባለሥልጣናት የነበሩትን የአለቆችን ማዕረግ ለመግፈፍ መሳሪያዎቻቸውንም ደግሞ ፈጽሞ ለመሰባበር እነሱንም ድል ለማድረግ ነው። የምሥራቻችን ዛሬ ይሄ ነው። ኢየሱስ የተሰቃየው ነፃም ሊያወጣን ነው። ከዚህ በኋላ በዲያብሎስ እስረኛ ላንሆን፣ ከዚህ በኋላ የእርሱ ተገዢዎች ላንሆን ጌታችን ኢየሱስ ክርስቶስ በመስቀል ላይ ድል አድርጓቸዋል። ዲያብሎስ ተሸንፈዋል። ይህንንም ደግሞ በምናውጅበት፣ በምናምንበት፣ በምንቀበልበትም ዕለት በዚያን ሰዓት ነፃነታችን የኛ ይሆናል። እግዚአብሔር አምላክ ሁላችሁን ይባርክ። ከጌታ ጸጋ ለእናንተ ይብዛ በኢየሱስ ክርስቶስ ስም። ስጋይ ነፃ ወጥተናል፣ በሱ ስጋይ ጽድቅን ለብሰናል፣ በሱ ስጋይ ከአብ ታርቀናል፣ በሱ ቁስል ፈውስን አገኘ፣ በሱ ጭንቀት ሰላም ሆነልን፣ በሱ ውርደት እኛ ከበር፣ በሱ መሞት ሕይወት በዛልን፣ በሱ ስጋይ ተፈ